ሰላም ሰላም ሰላም፣ ውድ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እሺ፣ ዛሬ ይዤላችሁ የመጣሁት አፕሊኬሽን ምንድን ነው የሚያደርግል? አይከኖችን እንደፈለግን የምናንቀሳቀስበት ወዳዘዝነው አቅጣጫ አፕሊኬሽኖቹ እንዲቀመጡ እንዲደረደሩ የፈለግናቸው አፕሊኬሽኖችን ወደ ተፈለግነው አቅጣጫ እንዲቀመጥልን የምናደርግ ነው የሚያደርግልን አፕሊኬሽን ነው። ሮሊንግ አይከን ነው። ይህ አፕሊኬሽን ከፕሌይ ስቶር ላይ ማግኘት ትችላላችሁ። ልክ እንደዚህ ብላችሁ ብጽፉ፣ ሮሊንግ አይከን ብላችሁ ብጽፉ ይመጣላችኋል። ሮሊንግ አይከን ብላችሁ ብጽፉ እንደዚህ ሰርች ስታደርጉት ይመጣላችኋል። 10 ሚሊዮን ዳውንሎድ አድርገውታል ይህንን አፕሊኬሽን። በጣም አሪፍ አፕሊኬሽን ነው። እንደፈለጋችሁ አድርጋችሁ መጠቀም ትችላላችሁ። በነፃ ከፕሌይ ስቶር ላይ ማውረድ ትችላላችሁ። አሁን አፕሊኬሽኑ ጋር እንገባለን። ቀጥታ አፕሊኬሽኑ እንከፍተዋለን። እዚያ ከዛ ይህንን ከከፈትን በኋላ አሁን ስታርት እንለዋለን። ከዛ አሎ ፍቃድ እንሰጣለን። አሁን ያው አፕሊኬሽኖቹ ይመጣሉ። ይሄ አሁን እሱ ሰሌክት ያደረገልን አፕሊኬሽን ነው። ይህንን እንደዚህ እያደረግን ወደዚህ እያደረግን ማለት ነው፣ እንደዚህም እያደረግን እንደፈለጋችሁ መጠቀም ማድረግ ትችላላችሁ። የፈለጋችሁትን እዚህ ጋር አሁን አይከኖችን እንዲሆኑላችሁ ከፈለጋችሁ ምን ታደርጋላችሁ? እዚሁ ያቺን ተነኳትና እዚህ ጋር ሮሊንግ አፕሊኬሽኑ ላይ ትገባለህ። ከዛ እዚህ ጋር አፕ አይከን የሚል አለ። አፕ አይከን ውስጥ ገቡና እዚህ ጋር አሁን መቀነስ ከፈለጋችሁ እንደዚህ እያደረጋችሁ እቺን እንዲህ እያደረጋችሁ መቀነስ ትችላላችሁ። ብዛቱን መቀነስ ትችላላችሁ። የፈለጋችሁትን አክል ማድረግ ትችላላችሁ። እንዲህ እየነካችሁ ብትፈልጉ አሁን ለምሳሌ 5 ብቻ ብትፈልጉ እዚህ ጋር ያሉትን አሁን 1 2 3 4 5 ፕሌይ ስቶር ሴቲንግ ሬዲዮ ሚቅር እዚህ ጋር መደወያው ያው እዚህ ጋር እንደዚህ አሁን እዚህ ጋር የፈለግኩትን 1 2 3 4 5 ለጊዜው 5 ይበቃል። ይህንን አደረግኩኝ። ከዛ አሁን ይኸው ስታርት እለዋለሁ። ይኸው ስታርት ስለው እንደዚህ በቃ እንደዚህ ያመጣልኛል ማለት ነው። እናንተ የፈለጋችሁትን ቀንሳችሁ ማድረግ ትችላላችሁ። እንደዚህ እያደረጋችሁ ይህንን ወደ ፈለጋችሁት አቅጣጫ እንደዚህ እያስኬዳችሁት ለየት ያለ ውበት ይሰጠዋል። ለሞባይላችሁ የፈለጋችሁትን አይከን መርጣችሁ ማስቀመጥ ትችላላችሁ። ከዛ እዚሁ ጋር አሁን ዩቲዩብ መግባት ብትፈልጉ ቀጥታ ዩቲዩብ በእንደዚህ መልኩ ያስገባችኋል ማለት ነው። በእንደዚህ መልኩ ትገባላችሁ። ወደምትፈልጉት እዚህ ጋር ሴቲንግ ብትፈልጉ እንደዚህ ወደ ያስገባችኋል። እና በጣም አሪፍ አፕሊኬሽን ነው፣ ተጠቀሙት። ያው የአፕሊኬሽኑ ስም እዚህ ጋር ነግሬያቸዋለሁ፣ ሮሊንግ አይከን ነው። አሪፍ አፕሊኬሽን ነው፣ ለየት ያለ ውበት ይሰጠዋል ለስልካችሁ። ተጠቀሙት። ከፕሌይ ስቶር ላይ በነፃ ማውረድ ትችላላችሁ። የዛሬ ቪዲዮ ይህንን ይመስላል። ቪዲዮን ከወደዳችሁት ላይክ አድርጉልኝ። ለሌሎች ይጠቅማል ብላችሁ ካሰባችሁ ሁላችሁም ሼር እያደረጋችሁ ለሌሎች እንዲደርስ፣ ለቻናል አዲስ የሆናችሁ ሰብስክራይብ እያደረጋችሁ፣ በሌላ ስራ እስከምንገናኝ መልካም ጊዜ ይሆንላችሁ። ቻው።